Abbasacığım, Abbasacığım bir osurlun. Marbe du vasat teyiz var. Git ayı ho Erdal. Erdal. አምላካችንና ፈጣራችን ኢየሱስ ክርስቶስ ሆይ ስለ ቅዱስ ቂርቆስና እናቱ ኢየሉጣ ብለህ አድነን ቤትህን አንተ ጠብቅ የቂርቆስና የኢየሉጣንም ጭምር ቅዱስ ቂርቆስ ሆይ በረከት ይደረግልን ጌታ ሆይ ይህን ቃጠሎ ካንተ በቀር የሚያጠፋ የለም ባርከን በሰማዕቱ ቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ጸሎት እንማጸናሃለን በእግዚአብሔር ስም ይህ እሳት ይጥፋ የእግዚአብሔር ድምፅ የእሳትን ላንቃ ያቀዘቅዛል ሰለስቱ ደቂቅን ከሚነድ ሰዓት ያዳንካቸው እግዚአብሔር ሆይ እኛንም ተራዳን አሜን እግዚአብሔር ይመስገን ምንም ነገር አልተቃጠለም ቅዱስ ቂርቆስ ያደረገልንን አየህ ቅዱስ ቂርቆስ ወይ ባርከን ቅዱስ ቂርቆስ ወይ ባርከን አባታችን አባታችን ምንም የተቃጠለ ነገር የለም አለ እንዴ አረ ምንም የለም ሁሉም እንደነበረ የበሩ እጀታ ብረት ከመቅለጡ በስተቀር ማርቤቱ ምንም አልሆነም የእግዚአብሔር ቃል የእሳትን ላንቃ ያቀዘቅዛል የእግዚአብሔር ቃል